ሶቹን በማስቀደም ዜናዎቹን እነሆ። በደቡብ ክልል ቤንች ሸኮ ዞን ጉራ ፈረዳ ወረዳ ቢያንስ 10 ሰዎች በታጣቂዎች መገደላቸውን ያካባቢው ነዋሪዎች ገለጹ። ዩናይትድ ስቴትስ ለኢትዮጵያ በቀጣዮቹ 5 ዓመታት ተግባራዊ የሚደረግ የ2.2 ቢሊዮን ዶላር የማህበራዊ ደህንነት ዋስትና መረብ ወይም ሴፍትኔት መርሃ ግብር ማስፈጸሚያ ድጋፍ ማድረጓን አስታወቀች። ገንዘቡ በመላው ሀገሪቱ የምግብ ዋስትና፣ የህዝብ ስራዎችና ማህበራዊ ደህንነት ዋስትና ግብር እንደሚውል ተገልጿል። የፌደራል ከፍተኛ ፍርድ ቤት ለደታ ምድብ የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ምርመራ ችሎት በአርቲስት አጫሉ ሁንዴሳ ግድያ ከተጠረጠሩ ተከሳሾች መካከል ላምሮት ከማልን በነጻ አሰናበተም። ሌሎች 3 ተጠርጣሪዎች ደግሞ ተከላካይ ምስክሮች እንዲያቀርቡ ተለዋጭ ቀጠሮ ሰጠ። በዓለም በባለጸጋዎቹና ደሃ ሀገራት መካከለ የተፈጠረው የኮቪድ-19 ክትባት አቅርቦት ልዩነት እንደሚያሳስበው የዓለም ጤና ድርጅት አስታወቀ። ለሀብታምና ደሃ ሀገራት የሚቀርበው የክትባቱ መጠን ልዩነት በየዕለቱ እየሰፋ መሄዱ እንደሚያሳስባቸው የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገልጸዋል። የዓለማችን ግዙፍ መርከቦች የሚተላለፉበት የግብፁ የስዊስ ቦይ ከአንድ ሳምንት መዘጋት በኋላ በብርቱ ጥረት ዛሬ ተከፈተ። የመተላለፊያ ቦዩን ለአንድ ሳምንት ዘግቶ የነበረው ግዙፉ ኤቨር ጊቨን የተሰኘውን የንግድ መርከብ ከተሸነቆረበት በማላቀቅ ዳር ማስያዝ መቻላቸውን የመተላለፊያ ቦዩ አገልግሎት ሰራተኞች አስታውቀዋል። ዜናውን በዝርዝር። በደቡብ ክልል ቤንች ሸኮ ዞን ጉራ ፈረዳ ወረዳ ቢያንስ 10 ሰዎች በታጣቂዎች መገደላቸውን የአካባቢው ነዋሪዎች ገለጹ። ጥቃቱ ከባለፈው አርብ ጀምሮ በወረዳው ጌልማ፣ ጊልቲና ሙልሙል በተባሉ ቀበሌዎች ውስጥ መፈጸሙን ነዋሪዎቹ ተናግረዋል። የጌልማ ቀበሌ ነዋሪ ነኝ ያሉ አንድ የአይን እማኝ እንዳሉት ባለፈው አርብና ቅዳሜ በቁጥር በርከት ያሉና ወታደራዊ የደንብ ልብስ የለበሱ ታጣቂዎች ወደ መንደሮቹ ዘልቀው በመግባት ጥቃት ፈጽመዋል። ከአስር በላይ ሰው ሞቷል። በርካታ ሰዎች ተፈናቅሏል። በቃ 3ቱም ቀበሌ ተፈናቅሏል፣ ወጥቷል። 3 ቀበሌ ህዝብ ወጥቶ ከቀደሙት ይልቅ አሁን የ3 ቀበሌ ህዝብ ወጥቶ ኩጃ ትምህርት ቤት ውስጥ ነው ተጠልሎ ያለ። የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ በነዋሪዎቹ የተጠቀሰው የጉዳን መጠን እሳቸው ካላቸው መረጃ ጋር ልዩነት ቢኖረውም በተጠቀሰው ስፍራ ጥቃት መፈጸሙን ግን አረጋግጠዋል። ኦልሬዲ በተደራጀ መንገድ እርምጃ ሊወሰድብን ነው በሚል ታሳቢ ነው ተመልሰው ወደ መንደር መጥተው ወደ 4 የሚሆኑ አርሶ አደሮች ላይ፣ 1 የመደበኛ ፖሊስ ላይ፣ 2 ሚሊሻዎች ላይ ጥቃት አድርሰው ተሰውተዋል። እነዚህ ሰዎች 2 ሰዎች ላይም ተመሳሳይ የአካል ጉዳት አድርሰዋል። የሐዋሳ ወኪላችን ሸዋንግዛው ወጋየው እንደዘገበው በደቡብ ክልል ቤንች ሸኮ ዞን ጉራ ፈረዳ ወረዳ ታጣቂዎች በሰላማዊ ሰዎች ላይ የግድያ ጥቃት ሲፈጽሙ ያሁኑ የመጀመሪያቸው አይደለም። ባለፈው የህዳር ወር በወረዳው በተፈጸመ ተመሳሳይ ጥቃት 31 ሰዎች ሲገደሉ ከ5000 በላይ ነዋሪዎች ተፈናቅለዋል። መጽሔታችን ዝርዝር ዘገባ ይዟል። ዩናይትድ ስቴትስ ለኢትዮጵያ በቀጣዮቹ 5 ዓመታት ተግባራዊ የሚደረግ የ2.2 ቢሊዮን ዶላር የማህበራዊ ደህንነት ዋስትና መረብ ወይም ሴፍትኔት መርሃ ግብር ማስፈጸሚያ ድጋፍ ማድረጓን አስታወቀች። ገንዘቡ በመላው ሀገሪቱ የምግብ ዋስትና፣ የህዝብ ስራዎችና ለማህበራዊ ደህንነት ዋስትና ግብር እንደሚውል ተገልጿል። በሀገሪቱ 408 ወረዳዎችን ተጠቃሚ ያደርጋል በተባለው መርሃ ግብሩ በየዓመቱ 9 ሚሊዮን ሰዎች የምግብ እህል ድጋፍ ያገኛሉ፣ እንዲሁም ከድህነት እንዲወጡ ይታገዛሉ ነው የተባለው። መርሃ ግብሩን የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ በእንግሊዝኛ ምህጻሩ ዩኤስኤድን ጨምሮ የተለያዩ ዓለም አቀፍ የተራድኦ ድርጅቶች በተገኙበት የገንዘብ ሚኒስትሩ አህመድ ሺዴና የግብርና ሚኒስትሩ አቶ ኡመር ሁሴን አስጀምረውታል። ዩናይትድ ስቴትስ መርሃ ግብሩን በኢትዮጵያ ያስጀመረችው ከ16 ዓመታት በፊት እንደ ጎርጎርሳዊ አቆጣጠር በ2005 የ550 ሚሊዮን ዶላር ድጋፍ በማድረግ ነበር። የፌዴራል ከፍተኛ ፍርድ ቤት ለደታ ምድብ የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ምርመራ ችሎት በአርቲስት አጫሉ ሁንዴሳ ግድያ ከተጠረጠሩ ተከሳሾች መካከል ላምሮት ከማልን በነጻ አሰናበተ። ሌሎች 3 ተጠርጣሪዎችን ደግሞ ተከላካይ ምስክሮች እንዲያቀርቡ ተለዋጭ ቀጠሮ ሰጠ። ፍርድ ቤቱ በዛሬው ችሎት ላምሮት ከማልን በነጻ ያሰናበተው በወንጀል ተሳትፎ በቂ ማስረጃ አልተገኘባትም በማለት ነው። አንደኛ ተከሳሽ ጥላዬ ያሚ፣ ሁለተኛ ተከሳሽ ከበደ ገመቹና ሶስተኛ ተከሳሽ አብዲ አለማየሁ መጋቢት 20 እና 21 ተከላካይ ምስክሮች እንዲያቀርቡ ፍርድ ቤቱ በሰጠው ትዕዛዝ መሰረት
ተከሳሾቹ ዛሬ ፍርድ ቤት ቢቀርቡም ተከላካይ ምስክር ግን አልነበረም። ከምስክሮቻቸው ጋር መገናኘት እንዳልቻሉ የገለጹት ተከሳሾች ተለዋጭ ቀጠሮ እንዲሰጣቸው በጠበቃቸው በኩል ጠይቀው ፍርድ ቤቱም በነገው ዕለት ተከላካይ ምስክሮቻቸውን ማቅረብ ይችሉ እንደው ከተከሳሾቹ በመረዳትና የአቃቤ ሕግን ይሁንታ በማግኘቱ ለነገ እንዲያቀርቡ ፈቅደዋል። የአዲስ አበባ ወኪላችን ስዩም ጌቱ እንደዘገበው አቃቤ ሕግ በበኩሉ ሶስተኛው ተከሳሽ አብዲ አለማየሁ ሲሸሽ መያዙ በመግለጽ ነገር ግን የዋስትና መብት ቢጠበቅለት እንደማይቃወም አመልክቷል። ሶስተኛ ተከሳሽ አብዲ አለማየሁ አስቀድሞ የተከሰሰበት የሽብር ወንጀል ተሻሽሎ በአርቲስት አጫሉ ላይ የተፈጸመውን የግድያ ወንጀል ለፍትህ አካላት ባለማሳወቅ በ1996 በወጣው የወንጀል ሕግ አንቀጽ 443 እዝባር 1 መሰረት ተጠያቂ እንዲሆን ክስ ቀርቦበታል። ይህ ዶች ቬለ ነው። በዓለም በባለጸጋዎቹና በደሃ ሀገራት መካከል የተፈጠረው የኮቪድ-19 ክትባት አቅርቦት ልዩነት እንደሚያሳስበው የዓለም ጤና ድርጅት አስታወቀ። ለሀብታምና ደሃ ሀገራት የሚቀርበው የክትባቱ መጠን ልዩነቱ በየዕለቱ እየሰፋ መሄዱ እንደሚያሳስባቸው የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ገልጸዋል። ዶክተር ቴድሮስ የተባበሩት አረብ ኤሚሬቶች ባስተናገደችው የክትባቱን ዓለም አቀፍ ተደራሽነት በተመለከተው የቪዲዮ ጉባኤ ላይ እንዳሉት ተዋሲው በመላው ዓለም መሰራጨቱን እስከቀጠለ ድረስ የሰዎችን ሕይወት መቅጠፉም ይቀጥላል። ዓለም አቀፍ ንግድና ጉዞ መቋረጡ አይቀርም። የተንኮታኮተው የዓለም ኢኮኖሚ ለማንሰራራትም ጊዜ መጠየቁ አይቀርም ብለዋል። በጎርጎርሳዊው 2021 ሁሉም ሀገራት በመጀመሪያዎቹ 100 ቀናት ክትባቱን ለሕዝባቸው መስጠት እንዲጀምሩ ድርጅቱ ጥሪ አቅርቦ የነበረ ቢሆንም 36 ሀገራት አሁንም ድረስ ክትባቱን መስጠት እንዳልጀመሩ የፈረንሳይ ዜና ምንጭ AFP ዘገባ ያመለክታል። 16 ሀገራት በመጪዎቹ 2 ሳምንታት ውስጥ ክትባቱን ያገኛሉ ተብሎ ሲጠበቅ 20 ሀገራት ይህንን ዕድል አላገኙም ነው የተባለው። በዓለም ጤና ድርጅት ድጋፍ ክትባቱን ለደሃ ሀገራት ለማዳረስ የሚሰራው ኮቫክስ በመላው ዓለም እስከ ፊታችን የግንቦት ወር መጨረሻ ድረስ 238 ሚሊዮን የክትባት ብልቃጦችን እንደሚያከፋፍል ይጠበቃል። ኮቫክስ እስካሁን 32 ሚሊዮን የክትባት ብልቃጦች ለደሃና አነስተኛ ገቢ ላላቸው ሀገራት ማከፋፈሉን ዘገባው አመልክቷል። በአማራ ክልል ቻግኒ መጠለያ ጣቢያ አካባቢ በነበረ አንድ መጋዘን ላይ ዛሬ ረፋዱ ላይ በደረሰ ቃጠሎ ንብረት መውደሙን በአካባቢው የነበሩ ተፈናቃዮችና ባለስልጣናት ገለጹ። በአካባቢው የነበሩ አንድ የዓይን እማኝ እንዳሉት ዛሬ ረፋዱ ላይ ፎረንቅ ከተባለው ቦታ ላይ የሚገኘው የተፈናቃዮች የእህልና የሌሎች ቁሳቁሶች ማከማቻ መጋዘን ከነ ንብረቶቹ በእሳት ጋይቷል። ፎረንቅ ቦት የምትባላለች እዛች ላይ ያለው ነው የነደደ። በባለፈው 11 መኪና ያራገፍንበት መጋዘን ነው። ልብሱ፣ ቦንዳው፣ ብርድ ልብሱ፣ ብረት ድስት ምናምን በቃ ጭቅ ብሎ በሞላ ነደደ። እንዴት እንደሆነ አልገባንም እኛም። የአማራ ክልል አደጋ መከላከል ምግብ ዋስትና ማስተባበሪያና ልዩ ድጋፍ የሚሹ አካባቢዎች ኮሚሽነር አቶ ልጃለም ዘላለም በበኩላቸው በአካባቢው ካሉት 4 መጋዘኖች መካከል አንዱ መነሻው ባልታወቀ ምክንያት ዛሬ ከቀኑ 5:20 መቃጠሉን ለዶይቼ ቬለ በስልክ ተናግረዋል። ያው ለተፈናቃዮቹ ካዘጋጀናቸው 4 ስቶሮች ውስጥ ዛሬ አንደኛው ላይ 5:20 ከቀኑ ቃጠሎ ተነስቶ የተወሰነ ንብረት ጉዳት ደርሷል። እዛ የነበረው ንብረት ጉዳዩን ያው ፖሊስ ይዞ እያጣራ ነው። በቆሎ የተወሰነ እና አልባሳት እና የምግብ ማብሰያ ቁሳቁስ ነበር። የባህር ዳሩ ወኪላችን አለምነው መኮንን እንደዘገበው በቃጠለው የወደመ የንብረት መጠንን በተመለከተ ከፖሊስ የምርመራ ውጤት በኋላ ይፋ እንደሚደረግ አቶ ዘላለም ገልጸዋል። የዓለማችን ግዙፍ መርከቦች የሚተላለፉበት የግብፁ የስዊስ ቦይ ከአንድ ሳምንት መዘጋት በኋላ በብርቱ ጥረት ዛሬ ተከፈተ። የመተላለፊያ ቦይውን ለአንድ ሳምንት ዘግቶ የነበረው ግዙፉ ኤቨር ጊቨን የተሰኘው የንግድ መርከብ ከተሸነቆረበት በማላቀቅ ዳር ማስያዝ መቻላቸውን የመተላለፊያ ቦይው አገልግሎት ሰራተኞች አስታውቀዋል። በዚህም ለአንድ ሳምንት ያህል ጊዜ ከቀይ ባህር ወደ ሜዲትራኒያን እንዲሁም ከሜዲትራኒያን ወደ ቀይ ባህር በመጓጓዝ ላይ የነበሩና መተላለፊያ አጥተው የነበሩ የተለያዩ ሀገራት መርከቦች አሁን መንቀሳቀስ መጀመራቸውን አሶሺየትድ ፕሬስ ዘግቧል።
አራት የእግር ኳስ መጫወቻ ሜዳ ያህል ስፋት እንዳለው የተነገረለት ግዙፉ መርከብ ባለፈው ማክሰኞ ነበር በኃይለኛ ንፋስ ተመቶ በቦዩ ዳርቻ የተሸነቀረው። በቦዩ ዳር እንዲይዝ የተደረገው መርከቡ መች እንደሚንቀሳቀስ ግን በዝርዝር የተባለ ነገር የለም። ግብጽ የመተላለፊያ ቦዩ በተዘጋበት በዚህ አንድ ሳምንት ውስጥ 95 ሚሊዮን ዶላር አጣለች። መርከቡን በቀጣዮቹ ጥቂት ቀናት ውስጥ ማንቀሳቀስ ከተቻለ የስዊስ ቦይን ወደ መደበኛ እንቅስቃሴ ለመመለስ 10 ቀናት ያህል ሊወስድ እንደሚችል ተነግሯል። ይህ ዶቼ ቬለ ነው። በደቡብ ክልል ቤንች ሸኮ ዞን ጉራፈርዳ ወረዳ ቢያንስ 10 ሰዎች በታጣቂዎች መገደላቸውን የአካባቢው ነዋሪዎች መግለጻቸው። ዩናይትድ ስቴትስ ለኢትዮጵያ በቀጣዮቹ 5 ዓመታት ተግባራዊ የሚደረግ የ2.2 ቢሊዮን ዶላር የማህበራዊ ደህንነት ዋስትና መረብ ወይም ሴፍቲ ኔት መርሃ ግብር ማስፈጸሚያ ድጋፍ ማድረጓን ማስታወቋ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ምርመራ ችሎት በአርቲስት ሃጫሉ ሁንዴሳ ግድያ ከተጠረጠሩ ተከሳሾች መካከል ለአምሮት ከማልን በነጻ አሰናበተ የሚሉት የዕለቱ ዋና ዋና ዜናዎቻችን ነበሩ። ጤና ይስጥልኝ።